የክልል ምርጫ በሰላማዊ መንገድ እንዲካሄድ የመቀለ ከተማ የጸጥታ ኃይሎችና ወጣቶች በጋራ እየሰሩ መሆናቸው ተገለጸ። የክልሉን ምርጫ ለማደናቀፍ የሚሞክሩ አካላት ከድርጊታቸው እንዲቆጠቡም የጸጥታ ኃይሉ ጠይቋል። ለትዕግስቲ ሓጎስ ዘገባ ይርጋ ተክለሚካኤል። ብሔር ብሔረሰቦችና ህዝቦች የራሳቸው እድል በራሳቸው እንዲወስኑና በየአምስት ዓመቱ በመረጡት አካል እንዲተዳደሩ ህገ መንግስቱ ይደነግጋል። ምርጫም በየአምስት ዓመቱ እንዲካሄድ በህገ መንግስቱ ተቀምጧል። በመቀለ ከተማ በተካሄደው የጸጥታ ኃይል ሰልፍ ያገኘናቸው የጸጥታ ኃይል አባላትና ወጣቶች በትግላችን ያረጋገጥነውን ራስን በራስ የመተዳደርና የመወሰን መብት እውን ለማድረግና ምርጫው በሰላማዊ መንገድ እንዲካሄድ ሌት ተቀን በንቃት እየሰራን ነው ብለዋል። መረጣ ዕውት ኮይኑን ክቅፅል ምርጫው በሰላማዊ መንገድ እንዲካሄድ በሁሉም አቅጣጫ በንቃት እየጠበቅን ነው። ምርጫችንም በሰላማዊ መንገድ እናካሄዳለን። በአግባቡ የሚያስተዳድረን መንግስትም እንመርጣለን። ልማታችንም እናስቀጥላለን። ትናይ ናግደ ማለት እዩ እዚ ሻሸክላው መረጻ ምርጫው በሰላማዊ መንገድ እንዲያልፍ ፍትሐዊና ዲሞክራሲያዊ እንዲሆን በታታሪነት እየሰራን ነው። ካስፈለገም እስከ መስዋዕትነት ለመክፈል ዝግጁ ነን። ምክንያቱም ለ17 ዓመታት ያክል የከፈልነው መስዋዕትነት ራስን በራስ የማስተዳደር መብት ለማረጋገጥ ነው። ለዓርሰ ውሳነ ትግራይ እዩ ብጣዕሚ ዝነቕሐ ኣተሓሳስባ ዘሎ መንእሰይ የትግራይ ወጣት የነቃ አስተሳሰብ ያለው ነው። ስለዚህ በምርጫው የላቀ ድርሻ እንዲኖረውና ምርጫው በሰላማዊ መንገድ እንዲካሄድ ለሚመጣብን ፈተና ለመወጣት ዝግጁ ነን። ጸላ ድማ እታዘላትና ህይወት ንምክፋሉን ዝግጁ ኢና ማለት እዩ። ምርጫው ለማደናቀፍ ለሚንቀሳቀሱ ኃይሎች በፍጹም አንታገሳቸውም ያሉት የጸጥታ ኃይሎቹና ወጣቶቹ በገንዘብና በሌላ ጥቅም ተደልለው የሚንቀሳቀሱ ኃይሎቹም ከድርጊታቸው እንዲቆጠቡ አሳስበዋል። ገንዘብ ይዕደጉ እዮም። አንዳንዶቹ በገንዘብ ተደልለው በየአካባቢው ህዝብን ለመተራመስ ተሰማርተዋል። ምናልባት ምኮራ ሊያደርጉ ይችላሉ። እኛ ግን በመጀመሪያ በሐሳብ ከድርጊታቸው እንዲቆጠቡ እንጠይቃቸዋለን። ካልሆነ ግን አስፈላጊውን እርምጃ እንደምንወስድ ሊያውቁ ይገባል። ጉቦ ስጉምት ክንወስድ ምኳና ኢና ንፈልጥ ተልሙን ላስያሐሽ ምርጫውን ለመደናቀፍ የሚያስቡ ኃይሎች ከመጀመሪያውን ቢያቋርጡት ይሻላል። ምክንያቱም በኋላ ተመልሰው መምጣታቸው አይቀርምና። በደርግም እንደሆነ ሁሉ የእነዚህ አካላት እጣ ፋንታም ከነዚህ አይለይም። አማአታም ተበቲኹም ክዓርፉ እዮም። እዚ መስመር እዚ ጽሩይ መስመር እዩ። መስመሩ የጠራ ነው፣ ለሁሉም የሚያሳትፍ ነው። ህጋዊ ያልሆነውን ቡድን የሚደግፉ አካላት ግን በታሪክ መጠየቃቸው አይቀርም። ታሪክ ትግራይ ለይርሳዕ እዮም ልሕልፍ ለው ዘንባንዳታት እዚኦም ዓድና ሸጠ ዝውዕል ዘሎ ተጋሩ ሆነው ትግራይን የሚሸጡ አካላት አሉ። እነዚህ አካላት አሁንም ጊዜ አላቸው። ስህተታቸውን አምነው ህዝባቸውን ይቅርታ ጠይቀው ቢመለሱ እላለሁ። ካልሆነ ግን የደርግ ዕጣ ፈንታ እንደሚጠብቃቸው ማወቅ አለባቸው። ትግራይም እየናፈቋት ይኖራሉ። ማብ ትግራይ መጽኻ ምንባር ብጣዕሚ ከጸግሞም። ምርጫው በሰላማዊ መንገድ እንዲካሄድ ሁሉም የህብረተሰብ ክፍል አካባቢውን በንቃት በመጠበቅ የበኩሉን ድርሻ እንዲወጣም መልእክታቸው አስተላልፈዋል።